ገዳይነሽ ገዳይነሽ በፍቅር ገዳይነሽ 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 በመውደድ ገዳይነሽ። ሰላም ሰላም፣ እንደምን አላችሁ? የምትወዱንና የምታከብሩን ስለምትሰሙን የምናከብራችሁና የምንወዳችሁ ውድ ወዳጆቻችን፣ የወጥመድ ሚዲያ ተከታታዮቻችን፣ ወጥመድ ሚዲያ ወደ እናንተ ዝግጅቱን ይዞ ቀርቧል። ይህን ተወዳጅ የወጥመድ ሚዲያ ዝግጅት ተከታተሉ ዘንድ የአክብሮት ግብዣችን ነው። ሁሌ ምንድን የምንለው ወጥመድ ሚዲያ የእናንተ ቅርብ ሚዲያ ነው። የልቦናችሁን የሀሳባችሁን የምትወያዩበት፣ የቀልድ ምርት የምትዝቁበት ወጥመድ ሚዲያ። ላይክ፣ ሼር፣ ሰብስክራይብ በማድረግ ይህን ጨዋታና ቁም ነገር እያጠመዳችሁ ተጠቀሙ እንላለን። ወጥመድ ሚዲያ ዝግጅታችን ተጀምሯል። አብራችሁን ስለምትሆኑ፣ ላይክ ሼር ስለምታደርጉ፣ ስለምትሰሙንና ሀሳብ አስተያየት ስለምትሰጡን ከልብ እናመሰግናለን። ታምራት ገለታ ልቡ አይደንግጥና የስንቱን ባለስልጣንና ሀብታም ሚስት ቀሚስ ከፍ ሱሪ ዝቅ እያደረገ ጣፋንታቸውን አንብቦላቸዋል። ከታምራት እጣፋንታውን ያላስነበበና የታምራትን ጠጉራም ድረት ያልዳበሰ አርቲስት ስለመኖሩ መናገር ከባድ ነው። እየቆየ ሲመጣ ግን የታምራት ጠረን በብዙ ባለትዳር አልጋ ላይ እየገነነ በመምጣቱ ሁሉም ድራማ ካልሰራንበት እያሉት ነበር። ለማንኛውም ዝና እንኳን አሳይተውት ራሱ ጠልፎ ያስገባል። ልጆቹም በዚህ ወጥመድ ውስጥ ገብተዋል ባይነን። አብራችሁን ስለምትሆኑ በድጋሚ እናመሰግናለን። ታምራት ደስታን ከታምራት ነገራ፣ ታምራት ነገራን ከታምራት ገለታ ጋር ሳትቀላቅሉ፣ አደይ ድራማን በረኛዬ ተዋናይ ሳትቀላቅሉ ይህን ጨዋታ ትሰሙ ዘንድ ወጥመድ ሚዲያ ሲጋብዝ ሳቅ ፈርፈር እያለ ነው። መቼም ለእናንተ ስል አንድ የማልፈልገውን ውሸት ማውራት አልፈልግም። የጥበብ ሰውና የጥበብ ቤት ክርና መርፌ ሆኖ ለመቆየት ምቹ መንገድ ነው። የኛ ሀገር ሰው ጠንቋይና በቴሌቪዥን የሚታይ ሰው በተለይ አርቲስትና ባለስልጣን ላይ ሙጭጭ ማለት ይወዳል። እርጉም ነገር የተረገማችሁ የሚሉ ሰዎች ገጥሞኝ አያውቅም፣ እኔም ባገኘሁት የሚለው ግን ይበዛል። አቤት ጸጉሩ፣ ፊቱ ጸዳሉ፣ የኔ ሸበላ የሚለው እልፍ አላፍ ነው። ኢትዮጵያን መቼም እንደማታውቁትም እንደምታውቁትም የድራማ ሀገር ሆናለች። አንድ ታምረኛ ሰው በአንድ ወቅት ዋልታ ቴሌቪዥን ላይ ቀርቦ ከኢትዮጵያ ከፍተኛ ባለስልጣን ማን የትወና ብቃት ያለው ይመስላል ተብሎ ሲጠየቅ ነቢያችን ጠቅላያችን ጠቅላይ ሚኒስትር አብይ አህመድን እርሱ የትወና ብቃቱ ከፍተኛ ነው ብሎ መልስ በመስጠቱ አይደለም እኔ እማማ ዝናሽ ሳይቀር በሳቅ ሊገድል ተው ተብሎ ተገልግሎ ነው የተወው። ለማንኛውም ኢትዮጵያ የድራማ ሀገር ከሆነች ሰነባብታለች የሚለውን ሀሳብ በመግለጽ ሁላችሁም ድራማ እንድትደርሙ ለማለት ያህል ነው። እንዲያውም ወጉን ካነሳን አይቀር አርቲስት ሽመልስ አበራ ጆሮ ባህር ማዶ ቁጭቱን ሲናገር ሰምታችሁታል ብዬ ተስፋ አድርጋለሁ። ሽሜ አይነ ስውር እስከ መሆን ሊያደርሰው የነበረውን ውዱን ሙያውን ጥሎ ወደ አሜሪካ ሲኮበልል ምክንያቱን ለማወቅ አልጓጓውም ነበር። ሽሜ ግን እውነቱን አፈረጠው። አብይ አህመድ በትወና ስለበለጠኝ ሀገሩንም መድረኩንም ትቼለት ወጥቻለሁ ብሎ እጢውን ዱብ አደረገው። አርቲስት ሚካኤል ታምሬም የለውጡ መንግስት ሲመጣ ነገሮች አላምር ስላሉኝ ሽውጥ ልገዛ ሰው ሳማክር ሽውጥን እነ ጨቡሌ ሁሉ ታጥቀውት በመስማቴ እኔ ከፍ ያለ ነገር መግዛት እንዳለብኝ ወሰንኩ ነበር ያለው። አርቲስቱ ታንክ ይግዛ ታክቲክ ይቀይር የታወቀ አንዳች ነገር የለም። እውነት ለመናገር ለማደናገርም ለመግደርደርም የተፈጠሩ በርካታ ሰዎች አሉ። አርቲስት ሚካኤል ታምሬም የዚያ ቢጤ ሆኖ እንጂ እንዲያው ከቃታውክ ይኖርበታል ብላችሁ ትገምታላችሁ? በተለይ ገደል የሚያህል ቦርጩን ተሸክሞ የት እንዳልደረሰ ነው። የተውኔት ሰው እንዳለ ሁሉ የውሸት ሰው አይኖርም ማለት ግን በአጣሪ ኮሚቴ የሚመራ አንድ ግብረ ኃይል መኖር የግድ ሳይል አይቀርም። እያንዳንድሽ ግን እኮ ውሸታምና ጠንቋይ እንዴት እንደምትወጅ ያወቅኩት ዩቲዩብ ላይ የጥንቁላና የውሸት ሀሳብ ወዳጆች እጅግ በርክተው ስላየዋቸው ነው። ደግሞ ባለስልጣናትን እንዲህ ብለሃል ብለህ አሳፍሰኝና ጥቅሙን በጥቅም ታገኘዋለህ። እኔ እነንትና ብለዋል ነው ያልኩት። ለኢህአዴግ ስራ ተጠያቂው ደርግ ለብልጽግናም ህወሓት እንደሚሆነው አዙሪት ማለት ነው። ለማንኛውም እኔ በለምለሟና በግራጫዋ ከተማ ፊንፊኔ ዘና ፈታ የማለት መብቴን በድራማ የሚሆን በተዋናይ ሰበብ መነጠቅ አልፈልግም። ጅል ጅላ ጅል ጅላንፎ አለ ጠቅላይ ሚኒስትር አብይ አህመድ ልባቸው አይደንግጥና። በነገራችን ላይ በድራማ መልኩ እኮ ቢሆን ጅል ጅላ ጅልና ጅላንፎን የምንመስላቸው ቁጥራቸው ቀላል አይደለም። ለማንኛውም በቅርቡ አንድ ቅርጫት ሰው ወዶና ፈቅዶ የሚከታተለው አደይ ድራማ ቆንጆና ቆነጃጅት ወጣቶችን ስላሳየን እናመሰግነዋለን። ይህን አስመልክቶ ግን ጅል ጅላጅልና ጅላንፎ ጨዋታ የሚጫወቱትን ሰዎች ተው ማለት እንወዳለን።
ይህን ብለን ከድክመቱ ቆማ ከጥንካሬው ሻኛና ጭን ቆርጣለን። አደይ ድራማ በድራማነቱ ስንተቸው ጥሩ ነው የሚባል ጎንም ሆነ ሽንጥ የለውም። ለሚን ብሉ የሚያሳየው አርያ እጅግ በጣም መጥፎ ነው። የሀገራችን ሰዎች ደግሞ አሁን አሁን ሁሉን ነገር ካልሞከር ነው ብለው አስቸግረዋል። የሚያዩትንም ይሞክራሉ። በተለይ የከንቲባው አማካሪ የሚሰሩትን የማይሰራ የከንቲባው አማካሪ ይኖራል ለማለት ከአዲሱ ጦርነት በታች ከባድ እንደሚሆን አሁን ኢየሱስ ነግሮኛል። በአደይ ድራማ ውስጥ ታዲያ ታምራት ገለታ የበላበትን ጥንቁልና ተጠቅሞ ያልወለዱትን ልጅ በአናቱ ላይ አፈር መርጨት ምኑ ድራማ ይሆናል? ደግሞ ስለ አንዲት አሽከር 11 ሞግዚት ቀጥሮ ምድር ተሰበሪ ማለት ድራማ የሚሆነው በእኛ አገር ብቻ ሳይሆን አይቀርም። ደግሞ አሁን ዘበኛና የወጥ ቤት ሰራተኛ አይደለም በግብረ ስጋ ግንኙነት ይቅርና በህዝብ ግንኙነት በኩል ራሱ የመገናኘትና የመደሰት ባህልን ትተዋል። ሲጀምር ስራው ከስሯል። ድሮ ቀረ እንደዚህ አይነት ጨዋታ ተበልቶበታል። ጌታው ዛሬስ ደግሞ ሳያጃጅሉኝ ነው እንዴ ጉብ ጉብ የሚሉብኝ የምትልመው ግዚት አሁን ለምልክት የለችም። እርምን አውጣ ለማለት ወዳጅ ነኝ። ሌላኛው ያደይ ድራማ ከቀንድ ያሞረሞረ ቀልዱ ኢትዮጵያ ውስጥ በ15 ክፍል ቤት ፈረስ የሚጋልብ ሰው እንዳለ ያሳያል። ድሃ መቼም ድሃ ነው፣ ግን የከንቲባው አማካሪ ነገ በአፍጢም ደፍቶ እንደዚህ አይነት ቤት ካልሰራው እንደማይል ለማረጋገጥ ዋቃን አማክሬ ነግራለሁ። ይህን ያህል የትችት ሩሲያ ሰራሽ ሀሜታችን ካስወነጨፍን በኋላ ልክ ኃይለ ማርያም ደሳለኝ የሚወደውን አይነት ቁርጥ እየቆረጥ በጎ በጎ ጎኑን እናውራ። ባለጠጅ አንድ ለጫላ አንድ ለፈይሳ ቅጅ በላቸውም ጠጣ የኔ ተዋናኝ እያልክ ወጉን ስማ። በዚህ ድራማ ውስጥ ያየው ጥሩ ነገር አቤልና አደይን የመሳሰሉ ልጆች ስላሳየን በጣም እናመሰግናለን። አቤት አቤል ቁንጅናው እጅግ በጣም ይገርማል። ውበቱ እንኳን ለልጃገረድ ለባለትዳር ያስቀናል የሚሉ የውበት አድናቂዎችን ሰምቼም አሁን በቁንጅና አቤል ጊልዶ ካሳን በልጦት ነው የሚለውን ስጋ ቆራጭ ስላናደደኝ አቤል የውቦች ውብ መሆኑን ተናግሬ ለማለፍ እወዳለሁ። አቤል ሙዚቀኛ እንደመሆኑ መጠን የጎረቤት ሀብት የሆነውን ትወና ዘው ብሎ ገብቶ እያጨደ እየወቃው ነው፣ እያዘራ እያበጠረውም ነው። የትወና ብቃቱን ለመተቸት ብዙ አስቸጋሪ አይሆንብኝም። አንተ ማንን ለመተቸት ተቸግረህ እንደምትለኝ አውቃለሁ። በድራማው ውስጥ አቤል ኮከብን ያደረገው ነገር የትወና ብቃቱ ሳይሆን ወተት መሳይና በረኛ ጥርሶቹ ሰልካካ ላፍንጫው ጋር ተዳምረው ነው። ለማንኛውም አቤል እስካሁን ፍቅረኛ የለኝም ሲል ይሄ ልጅ እንደክ ወልዶ አስቀምጦ ነው እንድል አድርጎኛል። እንዲያው ትወና ነው እንበለው እንጂ እኮ አይኑ ከልጅቷ ደረት ላይ በሮ እንደ ጦር የሚሰካ ነው። ይገባዋል። ሌላው ላይም እንዲህ የመሰካት እድል ቢኖረው እንዴት አሪፍ ነበር። ከጸለያችሁለት አይቀርም ኢየሱስ ያድናል ከማለት ባሻገር ኢየሱስ ያስገባል የሚል ጸሎትም ለአቤል አድርጉለት ባይ ነኝ። እንግዲህ ከጠቀመው ለማለት ያህል ነው። ሌላው የአደይ ድራማ ያቆነጃጅት ቆንጆ ነገሯ አደይ ራሷን ከመነኩሴ ቆብ በላይ ለመስቀል የምታደርገው ጥረት እንዳይጥላት እፈራለሁ። ደግሞ ምላሷን ሳየው ውሸታም ትመስለኛለች። አሁን ኢየሱስ ነግሮኝ ነው ይህን ለእናንተ ያልኳችሁ። ድራማው ራሱ ሁሌ ጉረሮ የሀዘን ድምፅ የሚያስቆረቁርለት የእሱ ባለው ይታየው የሰራው ማጀቢያ አደይ እንደምትሞት ቀድሞ ለመገመት አስቸጋሪ አይደለም። የወደድኩላት ጥሩ ቀልድ ፌስቡኬን ተመልካች አጥቼ ዘጋሁት ያለችው ነገር ሊያስመርቃት ይገባል። ግን እንዲያው እኔ የጥበብ ሰው አይደለሁም ያለችውን ልጅ ለዚህ ያደረሰ ልጅ ዳቦ አይገባውም። በተለይም ለአዲስ ዓመት ለዚህ ዳይሬክተር ዳቦ ይገባዋል ባይ ነኝ። አደይን ፈንድተሽ አታውቂም ብሎ የጠየቀው ሰውዬ እረ በጭራሽ ብላ ገደቡን ግን እስከ 12ኛ ክፍል ብቻ እንደሆነ ግን ጠቁማለች። አደይ ጉች ጉች ያለጡት የሚባልላት ኮረዳ ነች፣ ግን እንዲያው በዚህ እድሜዋ ከቤተሰቦቿ ጋር ነው የምተኛው ስትል እጅግ በጣም የሳቅ ጎርፍ ወሰደኝ። እንዲያው በዚህ እድሜው ከቤተሰቡ ጋር የሚተኛ ለእናትነት የተላለፈ ልጅ ማግኘት አሳርም ታምርም እንደሚባለው ድራማ ነው። እንዲያው ለነገሩ መውቀስ ጥሩ ባይሆንም ገጸ ባህሪ ላይ እንጂ እንዲሁ ህይወቷ ላይ ምላሷ ምላጭ እንደሆነ ያሳብቅባታል። እኛ እንዳየነው ከሆነ እንዲያው የቀድሞ ነገር ቀብድ ስለሆነባት እንጂ እርሷም ቢሆን ለአቤል ልዩ ፍላጎትና አትኩሮት እንዳላት ፊቷ ያስነብባል። ፊት አንባቢ ባለሙያው እንዳለይ ከሆነ ደግሞ ፊቷ ላይ የውሽማ አቀራረብ ይታይባታል። ለማንኛውም የአደይ ፍቅረኛ ማን እንደሆነ ወጥመድ ዘርግተናል፣ በቅርቡ ወደ እናንተ እናደርሳለን። ስለምትከታተሉን ከአንጀትም ከኩላሊትም ከጨጓራ ከጉበትም እናነሳለን። ላይክ፣ ሸር፣ ሰብስክራይብ በማድረግ የወጥመድ ሚዲያ ቤተሰብ እንዲሆኑ እንጋብዛለን። በያላችሁበት መልካም ጊዜ ተመኘን። ቻው ቻው።